ፈረንጆች እንግሊዘኛ ሲያወሩ ካፋቸው ማጠፋ ወሳኝ የእንግሊዘኛ ቃል ልንገራችሁ። ፎሎ በማድረግ ጀምሮ want to ማለት ነው። ይሄን የምንጠቀመው ፍላጎታችንን ለመግለጽ ነው። መሄድ ፈልጋለሁ፣ መብላት ፈልጋለሁ፣ መማር ፈልጋለሁ። እንደነዚህ አይነት አረፍተ ነገሮችን ለመመስረት እንጠቀመዋለን። መሆን ፈልጋለሁ I wanna be። ከዛ መሆን የምንፈልገው ነገር መጨረሻ ላይ እናስገባለን። ለምሳሌ ዶክተር መሆን ፈልጋለሁ I wanna be a doctor። I wanna be a doctor። ሀብታም መሆን ፈልጋለሁ I wanna be rich። I think I wanna be rich። ደስተኛ መሆን ፈልጋለሁ I wanna be happy። I wanna be happy but እንዲኖረኝ ፈልጋለሁ ስንል ደግሞ I wanna have a house። ቤት እንዲኖረኝ እፈልጋለሁ። መኪና እንዲኖረኝ እፈልጋለሁ ማለት ደግሞ ስፈልግ I wanna have a car። ድርጊቶች ከሆኑ ደግሞ ለምሳሌ መሄድ እፈልጋለሁ I wanna go። ማስተማር እፈልጋለሁ I wanna teach። እንግሊዝኛ መማር እፈልጋለሁ I wanna learn English። I want to go to Stanford. I mean, I want to sleep all day. You know what? I want to dance.